ሰላም ጤና ይስጥልኝ ውድ የጁፒተር ቴክኖሎጂስ ተከታታዮች፣ ዛሬ በትንሽ ደቂቃ ውስጥ እንዴት አድርጋችሁ ኢሜል መክፈት እንደምትችሉ እናያለን። ባለፈው ያለምንም ስልክ ወይም ደግሞ ያለምንም ሲም ካርድ ፌስቡክ እንደሚከፈት ቪዲዮ ሰርች ነበር። ያላያችሁ ወይም ደግሞ በድጋሚ ማየት ለምትፈልጉ የቪዲዮ ሊንኩን ከታች ዲስክሪፕሽን ቦክስ ላይ አስቀምጫለሁ፣ ስለዚህ መመልከት ትችላላችሁ። በቀጣይ ደግሞ የግላችሁን ወይም ደግሞ የድርጅታችሁን ዌብሳይት እንዴት አድርጋችሁ መስራት እንደምትችሉ እና ዩቲዩብ አካውንት እንዴት መክፈት እንደምትችሉ አሳያችኋለሁ። ይህ አሁን አዲስ የኢሜይል አካውንት ለመክፈት በመጀመሪያ ደስ ያለንን ብሮዘር እንከፍታለን። እኔ ማይክሮሶፍት ኢጅ ተባለችዋን አፕሊኬሽን ነው የመረጥኩት። ከዛ ከላይ ልክ ብሮዘር መጻፊያችን ላይ ብን ብለን እንጽፋለን gmail.com ብለን እንጽፋለን። gmail.com ብለን እንጽፍና ሰርች እናደርገዋለን። ከዚህ በኋላ አዲስ የጂሜል ወይም ደግሞ አዲስ የኢሜል መክፈቻ ፕላትፎርም ይመጣልናል። እሱ ላይ የሚጠበቅብን መረጃ መስገባል ይመጣልኛል። ማሳይን እኔ ግን ክሬት አካውንት ነው ፎር ማይሰልፍ ለልጄ ከሆነ ፎር ማይ ቻይልድ እና የሆነ ድርጅት ላይ የምመራ ከሆነ ደግሞ ፎር ማይ ቱ ማኔጅ ማይ ቢዝነስ ብዬ ነው የሚጀምረው። ከዛ የመጀመሪያ ስም አስገባ ይለኛል። እስኪ የመጀመሪያ ስም ደስ ያለኝ ዝም ብዬ ላስገባ። ቲልዳ ልበለው። ቲልዳ ልበለው። ላስት ኔም ኦፕሽናል ነው፣ አለማስገባት እንችላለን። እናም እዚህ ለኛል ፌብሩዋሪ ልበለው። ዴይ ቱ ይር 1999 ጀንደር ፊሜል ልበለው። እናንተን ታስገባላችሁ። ከዛ choose your gmail address, pick a gmail address or create your own ይላል። create your own gmail ማለት አዲስ ፍጠር ነው የሚል ወይም ደግሞ ኢሜል በዚህ ኢሜል ልክፈት ልሆይ ነው የሚል create your own email ከሆነ እኔ በአዲስ የራሴ ኢሜል ስላለኝ መፍጠር ስለሆነ የምፈልገው በአዲስ ከዚህ ጋር መጣለሁ። ይች ነው create ወይም ደግሞ ስፔስን ሰጀስሽን አለ፣ ይህን መጠቀም እንችላለን። እኔ ግን በአዲስ አሳፍ እንዴት እንደሆነ ላስፈልጋችሁ። እዚህ ጋር ምን ማለት እችላለሁ? የስሜ መጀመሪያ ማድረግ እችላለሁ ቲልዳ፣ ከዛ ቁጥር ላድርግበት 354 ላድርግበት። ከዚህ በኋላ የኢሜል አድራሻዬ ትሆናለች ማለት ነው ቲልዳ 354። ይሄ ኦልሬዲ ዘ ዩዘር ኔም ቴክን ኢስ ቴክን ይላል። ስለዚህ አሁን ሌላ ልጨምርበት ፊልዳ ኤ ብለው እስኪ ቼክ ላድርገው። ከተያዘ አሁንም እንደዚሁ በቀይ ያመጣልናል። አሁን የለውም አልተያዘም ማለት ነው። ስለዚህ ደስ ያለን ፓስወርድ እንሰጣለን እዚህ ጋር ሾው ፓስወርድ ማለት እንችላለን። ፓስወርድ እንሰጣለን። እኔ በአዲስ ልስጠው። አዲስ ፓስወርድ ትሰጣላችሁ። ፎን ነምበር አስቀምጥ ይለኛል። ኦኬ ስነብያን ጊዜው ይቁ። ኦኬ ይህ ከኢትዮጵያን ጋር አይመሳሰልም ነው የሚለኝ። ኢትዮጵያ የምትለዋን መርጣት አለው። ከዚህ ጋር ባንዲራዋ ጋር ይቺ
ኢትዮጵያ እንደምንሰማው በቀላሉ ተመጣጣለች ያዚህ ጋር ኢትዮጵያ ፕላስ 250 ከዚህ በኋላ እንጨምራለን። እሺ this phone number has been used too many times ብዙ ጊዜ ስለተጠቀምንበት ነው። ሌላ ቁጥር ማስገባ አሁን ኮዱ ተልኳል ነው የሚለኝ። ኮዱን ልጠብቅ እስኪ። እሺ ኮዱን በትክክል አግኝቻለሁ። አሁን ኮዱን ማስገባት ነው የሚጠበቅብኝ። ኮዱ ስንት ይላል? 53 ይላል። 53 54 57 ይላል ኮዱ። እሺ ሪካቨሪ ኢሜል አስገባ ነው የሚለኝ። ሪካቨሪ ኢሜል ማስገባት ይችላልው? እኔ የራሴ ኢሜል ከዚህ ቀደም ካለኝ ነው፣ ከሌለኝ እናንተ ከሌላችሁ አለማስገባት ይችላልላችሁ። ሪካቨሪ ኢሜል ለምሳሌ እቺን ባደርጋት ታስገቡ። የሆነ ፓስወርድ ብትረሱ በዚህ ስለሚላክላችሁ ይጠቅማችኋል። ይህ ኢሜል በፊት የከፈትኩት ነው። እሺ ሜከርስ ስለዋለሁ። የስ አይ ኢን ለዋለሁ። ኦኬ ኦኬ ነው እያንዳንዱ ነገር። አሁን ተከፍቶልናል በሙሉ። ከዛ አግሪ የሚል ነገር ይመጣል። እዚህ ጋር ፕራይቬሲ ኢንድ ተርምስ የግድ ነው። አግሪ ካላላችሁ ታይከፍትላችሁም። አግሪ ትላላችሁ። አሁን በትክክል የኢሜል አድሬሴ ተከፍቷል ማለት ነው። ኢሜል በዚህ መልኩ ከፈታል። በቀጣይ ደግሞ በዚህ ኢሜል መሰረት ዩቲዩብ አከፋፈትን የሚያሳይ አንድ ቪዲዮ አዘጋጅቼ ጨርሻለሁ። ስሙ በካንድ ቀን በኋላ ወይም ከ12 ሰዓት በኋላ ልመለቀ ይሆናል። ኢሜሉ በትክክል ተከፍቷል። አሁን ኢንቦክስ የተላከልን ካለ በዚህ እዚህ ጋር ነው የምናገኘው። ኢንቦክስ የሚለው መላክ ከፈለ የላክናቸው ሜሴጆች ደግሞ በዚህ ጋር ነው የምናገኘው። ሴንት ሜሴጅ አሁን ግን ገና መከፈቱ ስለሆነ ምንም ነገር አልተላከም ማለት ነው። ወይም አዲስ ለመላክ ከፈለ ሴንድ ነው ብለው አሁን እዚህ ጋር ቱሁም ለማን እንደሚላክ አንድ ኢሜል ማስገባት እንችላለን። የሆነ ኢሜልን ከፍተን ኮፒ አድርገን እንመጣና እዚህ ጋር ፔስት እናደርጋለን። ለማን እንደሚላክ ተቀበለ ሳብጀክት ታይትሉን እናስገባለን። ለምሳሌ እዚህ ጋር ቡክ ከሆነ ታይትሉ ቡክ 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 ብዬ አስቀምጣለሁ። እዚህ ጋር ደግሞ ሚስቴክ በግልጽ ፌክ ሴንድ ብለዋለሁ ማለት ነው። ኢንቦክስ አንድ ኢንቦክስ አለች እንደምንደውል ይቻላል ግን እስኪ ኢንቦክስ ዋይች ነች። ከጉግል ቲም የተላከ ነው ይሄ። ሴቲንግን ማስተካከል ይቻላል ነው የሚለኝ። አሁን በትክክል ከፍቼ ጨርሻለሁ። ስለዚህ ይህን ኢሜል በመጠቀም ደግሞ ዩቲዩብ አካውንት እንዴት እንደምንከፍት ቀጣይ ያሳያችኋለሁ።